ያነባይ ስብሀት ናቸው ያነባይ ስብሀት ግሩፕ የሚባል አለ ለብቻው ለብቻው የተያዘ ሁለተኛ ግሩፕ ደግሞ የነ ቴድሮስና የነ እሂ መገናኛ የነበረው አዎ እና አባዲዞሞ ቴድሮስ ሀጎስ እነዚህ ነው ሰዎች በጣም ቁልፍ የሚባሉና ለቅዱሳን ነጋ የመሳሰሉ ቁልፍ ሰዎችን አድነን ለማያዝ ይችላል ሌላው ደግሞ ከ40 በላይ መታወቂያቸው ጭምር የተገኘ ኮሎኔሎችና ጀነራሎች የተገደሉበት ነገር አለ ስለዚህ ዝም ብለ ስታሰው በጠቅላላው ስለስታየው ጥሩ ስራ የተሰራበትና የአመራሩ ቁንጮ ነኝ ብሎ የሚያስብ ሰውም ጫካ ውስጥ ሂዶ በማደን በኩል የተሻለ ስራ የተሰራ መሆኑን ለማሰብ ነው የዛሬ 3 አመት የተከሰተውን ሀገራዊ ለውጥ ተከትሎ ከፌደራል መንግስት ጋር ኩርፊያ ውስጥ የገባው ትነግ ለረጅም አመታት ለራሱ ቡርናዊ ፍላጎት ሲጠቀምበት የነበረውን መንበረ ስልጣን መልሶ ለመቆናጠጥ ያልፈነቀለው ድንጋይ አልነበረም። ድርጅቱ በጠረጴዛ ዙሪያ ለሚደረጉ ድርድሮች ጀርባውን ከመስጠት በተጓዳኝ ከፍተኛ በጀት በመመደብ የልዩ ኃይልና ሚሊሻ አባላትን በመመልመል ሲያሰለጥንና ወታደራዊ ዘመቻ በማድረግ ስልጣኑን ለማስመለስ ሲዘጋጅ ቆይቷል። የህዝብን የልማት የኩልነትና የፍትሃዊ ተጠቃሚነት ጥያቄ ከመመለስ ይልቅ ወታደራዊ ጥንቻውን በማፈርጠም በሀገሪቱ ላይ ሲተገብረው የነበረውን አገዛዝ በኃይል ለመመለስ ሲቋመጥ ከርሟል። ቡድኑ ከተነሳበት የጦርነት ስትራቴጂ መረጣና ንድፍ በተጓዳኝ የተከተለው ጠላትን የመለየትና አቅምን የመፈተሽ ግምገማ ስሁት መሆኑ የአደባባይ ሚስጥር ነው። ሰራዊታችን የሀገር ሉዓላዊነት ሊደፈር የሚችለው አቋማቸውን በግልጽ ከመያራምዱ የውጭ ኃይሎች ነው በሚል ጽኑ አቋም ዝግጅቱን ሲያደርግ የቆየ ቢሆንም ቅሉ የህዋት ቡድን ፍጹም ያልታሰበና በወገኑ ላይ የክህደት ተግባር ፈጽሟል። ህዋት ለብዙ ጊዜ ተዘጋጀበት ውጊያ ነው። እኛና መንግስታችን ደግሞ በምንም ተአምር ህዋት በዚህ ደረጃ ደርሶ ወደ ውጊያ ይገባል ብሎ የገመታል ነበር እንደግል ያሳሰበው። በዚህ ምክንያት በአከባቢው ቋ ወደ ትግራይ አከባቢ የሚጠጋሰው ቋ በቂ ኃይል አልነበረም። እንደምታውቀው በእያ አገሪቱ ተበትነን በእያንዳንዱ ቀበሌ ተበትነን ስራዎቻችን ስነሰራ የነበሩ ሰዎች ነን። ስለዚህ መደበኛ ውጊያ ይመጣል ተብሎ የታሰበ ነገር አልነበረም። በመሆኑም ምክንያት ከማቴሪያልም ከአስተሳሰብም ከስልጠናም በቂ ዝግጅት ነበር ብለህ ማስቀመጥ አይቻለም። ሁለተኛ ደረጃ ደግሞ በረነሱ በፈጠሩት ሽግር ራሳቸው ዛ በደም ተደራይቷል። በውስጣችንም ሌላ ሽግር ሌላ ሴራ እየፈጠሩ ስለነበሩ ውስጣችንም ጥሯል ነበር። በዚህ ምክንያት ብዙ ክፍተቶች ነበሩ ብለ ማሰብ ይቻላል። ስለዚህ ከቦታ ርቀትም ከአስተሳሰብም ከተግባርም አንጻር ብዙ ክፍተቶች እንደነበሩን ወደዚህ ጋር ከመግባታችን በፊት ብዙ ሽግሮች እንደነበሩን ማተሰመጃል አለብን። ከዛ ተነስተን ነው ወደዚህ ደረጃ ለመድረስ የመኮርነው ማለት ነው። አንዳንድ መረጃዎች እንደሚጠቁሙት የተነግ ማፊያ ቡድን ከ84000 በላይ የሰለጠነ ልዩ ኃይል ያደረጀ ሲሆን 170000 በላይ ሚሊሻ ለኩይ ተግባሩ አዘጋጅቷል። እነሱ በጣም ተዘጋጅተዋል ማለት ተደራጅተዋል። ከላይ እስከ ላይ ሰው ኃይልን አደራጅተዋል። ሰው ኃይልን አሰልጥነዋል። የተሟላ አመራር አቅም ፈጥረዋል። የተሟላ ተኩስን ፈጥረዋል። ያው የግድ የኛ ተኩስና ተተኳሽ እንደምታውቁት ሰሜኑ አካባቢ ስለነበረ ያን ነገር በመወረር ሙሉ አቅም ይዟል። ስለዚህ ይሄን ሙሉ አቅም ያዝ ኃይል ነው የተዋጋ ነው። አንድ ቻሌንጅ ያደረገው አንዱ ትልቁ ፈተና የተደራጀ ኃይል የሰለጠነ በቂ አመራር ያለው እና የታቀደ መቼ ማን ወቼ ውጊያ እንደሚጀምሩ አስተው ይሰሩት የነበረ መሆኑ ነው። ይሄ ከባድ እንዲሆን አድርጎታል። ጁንታዎቹ ይሄንን ኃይልና በመከላከያ ሰራዊታችን ውስጥ ካሉ የብርኑ እኩይ ተግባር ተላላኪና ፈጻሚዎች ጋር በመቀናጀት ነው ጥቅምት 24 2013 ዓ.ም ተመረጠ የክህደት ተግባራቸውን የፈጸሙት። ከዚህ ክስተት ማግስት በመራብዝ የ24ኛ ቴዎድሮስ ክፍለ ጦር አመራርና አባላት በሰሜን እዝ ላይ የተቃጣውን ጥቃት በመቀልበስ በሚደረገው የህግ ማስከበርና የህሉና ዘመቻ ላይ ለመሳተፍ 48 ሰዓታት ያለ ረፍት ተጉዘው ዳንሻ ደርሰዋል። ሰራይታችን የነበረው በኦሮሚያ ምራብ ወለጋ ግንቢ ዞን ውስጥ ነው የነበረው። ብርጌዱ በ13 ወረዳዎች ውስጥ ኦነግ ወይም ሸኔ የሚባል ጸረ ሽምቅ ስምሪት ላይ ነው የነበረው። እንዳጋጣሚ ግን መንግስታችን
እኛም ባልገመት ነውና ባልጠበቅነው ወቅት ሰራይታችን ጸረሽምቅ ስምሪት ላይ በነበረበት ወቅት በስሜኑ ክፍል ባገራችን መከላከያ ሰራይታችን ላይ በ24 ለ29 ማነው ለ25 ማንጊያ ላይ ከኛ በላይ አዋቂ የለም በሚሉ ጽንፈኞች አይል ሰራይታችን እንዲወረር ተደርጓል። ለኛ ግዳጁ ከተሰጠን በኋላ ግን ቢስነነሳ ለ48 ሰዓት ተጉዘን ዳንሻ ገብተን አድረናል። በ25 ተነስተናል፣ በ6 ዳንሻ ገብተን አድረን በ27 ዲቪዥን ላይ ውጊያ ጀምረናል። በኮሎኔል አማረ ባህታ የሚመሩት የቴዎድሮስ ልጆች የመጀመሪያውና ከባዱ የተደራጀው የጠላት ኃይል የገጠማቸው ተርካን በተሰኘ ቦታ ሁመራ ኤርፖርት አካባቢ ነበር። ይህን ቁልፍ ቦታም ከ5ኛ ሜካናይዝድ ክፍለ ጦር፣ ከ12ኛ ክፍለ ጦር፣ ከኮማንዶና ከአማራ ልዩ ኃይል ጋር ትስስር በመፍጠር እጅግ ባጠረ ሰዓት ቦታውን መቆጣጠር ተችሏል። ግንባር ቀደም የ24ኛ አንደኛ ብርጌድ ግንባር ቀደም ተሰላፊ በመሆኑ እየጠረግነ ቱርካን የሚባል ቦታ ላይ የወገን ኃይል 24ኛ ብርጌድ 2 እንዲደርስ ተደርጓል። ከኛ ተቀብሎ እሱ እንዲቀጥል ነው የተደረገው። ከዛም በኋላ ከነሱ ጋር ትንሽ እንትን ሲል እንደገና እኛም ተመልሰን በቀይ ገብተን እንደገና እንድንቆርጠው ነው የተደረገ። ከዛ በኋላ ወደ ባህከር እንድንገሰግስ ነው የተደረገው። የህዋን ጽንፈኛ ቡድን የመከላከያ ሰራዊታችንን ህልውና አደጋ ላይ ለመጣል ያደረገው ዝግጅት መጠነ ሰፊ ነበር። ቡድኑ በርካታ መጠን ያለው የኮማንዶ ኃይል በተለያዩ ግንባሮች ያሰለፈ ሲሆን ሰራዊታችን የሚያደርገውን ዘመቻ ፍጥነትና ግለት ለመክታትና ለማብረድ በርካታ ሙከራዎችንም አድርጓል። በማዘግየትና በማፍጠን ምክንያት እኛ እንዲፈጥን ነው የምንፈልገው። ውጊያው የሀገር ተገላጭነታችን እንዳያድግ ከዚህ በፊት አንችለውም ብሎ የነበሩ የውጭ ኃይሎች እንደገና ተመልሰው ሀገራችን ላይ ጥቃት እንዳይፈጽሙ የውስጣችን ችግር ቶሎ ለማስወገድ ፈልገን ለመፍጠን እንፈልጋለን። እነሱ ደግሞ ለማዘግየት ነው የሚፈልጉት። ስለዚህ በመፍጠንና በመዘግየት የነበረ ነገርም ቀላል አይደለም። ምክንያቱም ለዚህ ሲባል ጠላት የት አለ የምትገመግመው ተኩስ ሲጀምርልህ ብቻ ነው። ተኩስ ሲጀምርልህ ከሆነ የምትጀምረው ደግሞ የግድ ጠላት የት አለ፣ አቅጣጫው፣ ብዛቱ፣ እነሱ የሚከተሉት ቆረጣ አለ፣ ምን ያህል ቆረጣ አዘጋጅተው ሊሆኑ ይችላሉ ብለህ እያንዳንዱ ስራ የምትሰራው በተኩስ ስር ሆነ ነው። ተራራዎች አካባቢ ምሽግ ይይዛል። ያው ምሽጉን ቀድመን ሰራዊታችን ዝግጅት በማድረግ እነሱን በመምታት ሁሉ ቦታዎች ላይ የምናገኛቸው ቦታዎች ላይ ምሽግ እየተቆፈረ የተለያዩ መሰናክሎች እያደረገ ፈንጅም እየቀበረ ያንንም እየተረማረ በመሐንዲሶቻችን ያስወገድን ነው ወደዚህ ደረጃ የደረስነው። ይበል ብሎ ስፓልት የህዝብ አውራ ጎዳ መንገድ ጥርጊያ የፌዴራል መንገዶችን ነው በዶዘር ቆራርጦ እሱንም ሰራዊታችን በራሱ በካፋ በአድራማ በመቆፈር መንገዶችን በማስተካከል መኪናዎችን በማሳለፍ ተሽከርካሪዎችን በማሳለፍ ራሱንም እንዲያልፍ በማድረግ ይህንን ስራ ይህንን ተግባር እየፈጸመ መጥቷል። እሱ ግን ያልተጠቀመው ሲስተም አሁን ማድረግ ይችላል የሚላቸው ሁሉ እየተጠቀመ መጥቷል። የሰራዊታችን ፍላጎት ወይም የሰራዊታችን ወደፊት የመራመድ ሁኔታ ግን ሊያግደው አልቻለም። ምክንያቱም በውስጡ ይዞት ያለ ሰሜን ሰራዊታችን ላይ የተፈጸመው ግፍ ውስጡ ላይ ስላለ ያስም ስላለ ይህን ሁሉ ደረማብሶ ይህን ሁሉ በቁጥጥር ስር በማድረግ እዚህ ደርሰናል። የትግራይን ህዝብ ሁለንተናዊ ተጠቃሚነት ከማረጋገጥ ይልቅ የጦርነት ነጋሪት ሲጎስሙ የነበሩት ትነጎች በዲቪዥን በተርካን በባከርና በሆመራ ኢንዱስትሪ ፓርክ ዙሪያም ጠንካራ የመከላከል ምሽጎችን የሰሩና ለረጅም ጊዜያት ሲያሰለጥኑትና ሲያዘጋጁት የቆዩትን ኮማንዶ ያሰለፉ ቢሆንም የቴዎድሮስ ልጆችን ክንድ ግን መቋቋም አልቻሉም። ከንቱ ድካም መሆኑን ያወቁት ሲሸሹ አብዛኛው ኃይል ተደመሰሰም። ከፊሎቹም እጃቸውን ለመከላከያ ሰራዊታችን ሰጡ። በመሰረቱ አንድ ግዳጅ ስትፈጽም ከጎን በርካታ አህዶች ይኖራሉ። እነዚህ በምቅብብሎችና በድግግፎች የሚደረጉ ነገሮች ከሆነው ግን ደግሞ ክፍለ ጦሩ በዋናነት ግንባር ቀደም ሆነው ውጊያዎች የተሰለፈባቸው ውጊያዎች እኔ የማስታውሳቸው አንዱና ትልቁ ነገር ከዳንሻ ህሙራ የነበረው ነገር ነው። እንደምታውቀው ዳንሻ ይሄ ዲቪዥን አካባቢ በጣም ከባድ ቻሌንጅ ነበር፣ በጣም ከባድ ውጊያ ነበር። ቀጥሎ ትርካን በጣም ከባድ ውጊያ ነበር። በአከርና የራሳችን ንብረት ከማስመለስ አንጻር የነበረውና አልፈን በአከር አልፈን ኢንዱስትሪ አካባቢ የነበረው ውጊያ በጣም ከባድና ውስብስብ ነበር። ይሄ ክፍለ ጦሩ ባልተደራጀ በኋላ በትክክል እንዳልኩ ፍጥነት በጣም አስፈላጊ ስለነበረ ከመንግስታችን ፍጥነቱ በጣም አስፈላጊ ስለነበረ የመገናኛ ስርዓት እንኳን በአግባብ ሳንይዝ ነው የተዋጋነው።
ሶስት ቀን ሙሉ ከበላይ አካል ግንኙነት ሳይኖርን ተዋግተናል። በደብዳቤ እየተላላክን ማለት ይሄ ያደረገበት ምክንያት ፍጥነቱ ነው። መፍጠን ስለነበረብን ከዛው እጭ ከሄድን ከዘገየን አደጋውን እየሰፋ ስለሚሄድ ለመፍጠን ያደረገነው ጥረት ነበር። ክፍለ ጦሯ ኩመራን ከተቆጣጠረች በኋላ ከሌሎች አጋር ክፍለ ጦሮች ጋር ቅንጅት በመፍጠር ተከዜን በመሻገር ከሽራሮ እስከ ሽሬ አስገራሚ በሆነ ፍጥነትና ውጤት በመገስገስ የጁንታውን ህልምና ፍላጎት ማምከን ችላለች። የ24ኛ ቴዎድሮስ ክፍለ ጦር አናብስትን ክንድ የቀመሱት ጁንታዎቹ የክፍለ ጦሯን ድኳ ሲሰሙ ልባቸው ይረዳል፣ ቀልባቸው ይገፈፋል፣ እስትንፋሳቸው ያጥራል። የትህነግ ኃይሎች ወታደራዊ እንቅስቃሴ ለማድረግ በሎጂስቲክስና በስልጠና ረገድ መጠነ ሰፊ ዝግጅት ቢያደርጉም የውጊያውን ፍጥነትና ክብደት መቋቋም ግን ተስኗቸዋል። በተከታታይ 14 ቀናት ብቻ የተከፈተባቸውን መጠነ ሰፊ የማጥቃት እንቅስቃሴ በመሸሽ የሰራዊታችንን ፍጥነት ለማዘግየት በርካታ መሰናክሎችን እያዘጋጁ እስከ 500 ኪሎ ሜትር ያህል አፈግፍገዋል። ውጊያውን በማፍጠን የጠላትን ተጨማሪ የማጥቃትና የመከላከል አቅም ማስወገድ ወሳኝ ጉዳይ መሆኑን የተረዱት የቴዎድሮስ ልጆች በዳንሻ የጀመሩትን ድል በሐውዜንና በጉሮሮ ላይ በመድገም ጠላት የነበረውን በመደበኛ ውጊያ የመሳተፍ ፍላጎት ሙሉ በሙሉ አምክነውታል። መቀሌ እንድንገባ ታዘናል። መቀሌም በመሰረቱ በአግባቡ ሌሊት ከስድስት ሰዓት ጀምሮ አካባቢውን አንድም ጉዳት ሳይደርስ ለመቆጣጠር ችለናል። ከዛ ቀጥሎ እንደምታውቀው ጅንታዎች መቀሌ ለቀው አንችልም ብለው ከወሰኑ በኋላ መቀሌ ለቀው ከወጡ በኋላም አግበ አቢ አዲ ክፍለ ጦር ግንባር ቀደም ሆኖ ተሰልፈዋል። በመጨረሻ ህወሓት እንደ ህወሓት የተደራጀ ውጊያ ያቆመበት ደግሞ እንደምታውቀው የጎረሮ ውጊያ ነው። የጎረሮ ውጊያም ክፍለ ጦሩ ግንባር ቀደም ሆኖ ተዋግቷል። ስለዚህ ህወሓት ሲጀመር ክፍለ ጦሩ ጀምሮታል፣ ሲጨረስም አብሮ ክፍለ ጦሩ ጨርሶታል። ለዚህ አንዳንድ ምሳሌዎች ማንሳት እንችላለን። ምዕራቡን እንደተደመሰሰ ለካ ልንሸነፍ እንችላለን የሚል አስተሳሰብ እንዲይዙ አድርጓቸዋል። ሁለተኛ ደረጃ የማይቀነጣልና የሐውዜን መገንጠያና የሐውዜን ውጊያ ራሱ በፍጹም መዋጋት እንደማይችሉ የጸረ ሽምቅ ውጊያ ለማሰብ አስበው ከአሁን በኋላ ጸረ ሽምቅ ካልሆነ በደበኛ ውጊያ አንችልም እንዲሉ ያስቻላቸው አንዱ ውጊያ ደግሞ ይሄ ነው። ራሳቸውን ከሪያም የተናገሩት ማለት ነው። ቀጥሎ ደግሞ መጨረሻ ከአሁን በኋላ መደበኛ ውጊያ በትነናል፣ የጸረ ሽምቅ ውጊያ እንጀምራለን ብሎ የወሰኑበት ደግሞ የጎረሮ ነው። ስለዚህ ክፍለ ጦር የተሳተፋቸው ክሌት ማይቶሩ በጣም መገመት ያስባል። ከዚህ አንጻር ስታየው ትግራይ 360 ዲግሪ የመዞሪን ያክል ነው። የክፍለ ጦሩ አመራርና አባላት በአንድነት በመናበብና በጀግንነት ብሎም ከሌሎች ክፍለ ጦሮች አመራሮችና አባላት ጋር በቅንጅት በመንቀሳቀስ መንግሥት የጁንታውን ኃይል በአጭር ጊዜ በመደምሰስ የመቀሌ ከተማን ለመቆጣጠር ያስቀመጠውን እቅድ በግንባር ቀደምትነት አሳክተውታል። አንድ እንደ ሶስት እና አንድ አራት ሆኖ ሊሰራ ችለዋል። እያንዳንዱ ሰው እልህና ወድሜ በተሞላበት ሥራ ሰርተዋል። እያንዳንዱ ሰው ትእዛዝ አይጠብቅም። አንተ አቅጣጫ ብቻ ነው የምታሳየው። እዚህ ጋር ሄድ ካልከው ሂዶ ራሱን ሰርቶ ሪፖርት ያደርጋል። ስለዚህ ይህን ሁሉ ቀጠና እንዲሸፍን ያደረገው ይህ ሁሉ ከባድ ውጊያዎችን አሳልፎ በድል እንዲወጣ ያደረገው አንድም እንከን ሳይገኝበት ስራ ለመስራት የቻለው የሰራዊቱ አንድነት፣ ሞራልና ጥንካሬና እነሱ ሲከተሉት የነበረ በሰራዊት የፈጠሩት ቁስል ጭምር እልህናውን እንዲፈጠር አድርጎታል። መጨረሻ ደግሞ እነሱ የወሰዱት እርምጃ ደግሞ አይተዋል። እጃቸውን አስሮ ነው የገደሏቸው። ሰራዊት አንድ ሰራዊት አለ ተብለህ የምታስበው ሰራዊት የአገር ሰራዊት ነው ብለህ የምታስብ በፍጹም በእሱ ላይ መጥቃት መፈጸም አይቻልም። ግን አደረጉት። እነሱ ማድረግ የሚችሉት ነገር እሱ እስከሆነ ድረስ። ስለዚህ የሰራዊት ወኔና እልህ በጣም በእጅጉ የሚያኮራ መገመትም የሚያሸገር አካሄድ እንደነበረ ነው ለማሰብ ነው። ሰው ከዳንሻ እስከ ተከዜ፣ ከተከዜ እስከ መቀሌ ጠላትን እያሳደዱ የደመሰሱት የክፍለ ጦሩ አመራርና አባላት መንግስት የሰጠውን ወንጀለኞችን የማደንና ትግራይን መልሶ የመገንባት ምዕራፍ የተሰጣቸውን መመሪያ መሰረት በማድረግና በመቀበል የትህነግ ቁንጮ የሲቪልና የወታደራዊ አመራሮችን በቁጥጥር ስር በማዋልና በመደምሰስ የግንባር ቀደምትነት ሚናቸውን ተጫውተዋል። አንደኛ የአናባይ ስብሀት ናቸው። የአናባይ ስብሀት ግሩፕ የሚባል አለ፣ ለብቻው የተያዘ። ሁለተኛ ግሩፕ ደግሞ የነ ቴዎድሮስና የነ ይህ መገናኛ የነበረው እና አባዲ ዞሞ ቴዎድሮስ ሓጎስ እነዚህ ሰዎች በጣም ቁልፍ የሚባሉና እነ ቅዱሳን ነጋ
የመሳሰሉ ቁልፍ ሰዎችን አድነን ለማያዝ ይችላል። ሌላው ደግሞ ከ40 በላይ መታወቂያቸው ጭምር የተገኘ ኮሎኔሎችና ጀነራሎች የተገደሉበት ነገር አለ። ስለዚህ ዝም ብለህ ስታሰው በጠቅላላው ስለስታየው ጥሩ ስራ የተሰራበትና የአማራሩ ቁንጮ ነይ ብለ የሚያስብሰውም ጫካ ውስጥ ሂዶ በማደን በኩል የተሻለ ስራ የተሰራ መሆኑን ለማሰብ ነው። የ24ኛ ቴዎድሮስ ክፍለ ጦር የሰራዊት አባላት ጁንታው በሰራዊታችን ላይ የክህደት ተግባር ፈጽሞ ከተለያዩ የመከላከያ ዲፖች የዘረፋቸውን በርካታ መጠን ያላቸውን ተሽከርካሪዎች፣ ተተኳሾችና የህክምና መስጫ ቁሳቁሶች እንዲሁም መድኃኒቶቹን በማስመለስ ጠላት ተጨማሪ አቅም እንዳይኖረው ማድረግ ችለዋል። በእያንዳንዱ ቦታ ሰው ሰራሽና ተፈጥሯዊ መሰናክል ማዘጋጀታቸው ነው። ስለዚህ ስታዩ ፈተናው በጣም እጅግ ነበር። ግን ወሌና እንደና ቁጭት ስለነበረ በሰራዊቱ ይሄ ሁሉን አልፈን አሁን ለደረስንበት ደረጃ እንደደረስን ለማስተዋወስ ፈልጌ ነው። የ24ኛ ቴዎድሮስ ክፍለ ጦር አመራርና አባላት ተነግ ያስቀመጣቸውን በርካታ የሰው ሰራሽና የተፈጥሮ መሰናክሎችን በጥበብ በመሻገር ድል አስመዝግበዋል። በተለይ ተነግ በሽሬ በአክሱምና በመቀሌ የሚኖሩን ህዝብ ያሰት መረጃ በመስጠት ህዝቡ ሰራዊታችን ላይ ጥርጣሬ እንዲኖረው ለማድረግ የሄደበትን መንገድ በማስወገድ ሊደርስ የነበረውን ጉዳት ማስቀረት ችሏል። ልብላችሁ ከሆነ ከአይሎም ሐውልት እስከ መከላከያ ወይም ደግሞ የማዕከላዊ ዘ የነበረ ሪፈራል ሆስፒታል ህዝቡ በሰልፍ እንዲወጣ ሙርከኛ እንዲረከብ በማለት ግን የነሱ ፍላጎት በደርግ ጊዜ ሀውዜን የተፈጸመ ጭፍጨፋ አለ። አሁንም ያሁኑ መንግስት ይህን መልሶ እንደሚደግም አስመስለው በማስረዳት ህዝቡን ለማስጨፍጨፍ ወይም በአይሮፕላን እኛ ከተማ እንደምንጨፈጨፍ አስመስለው አውጥተው ምንም በሌለበት ህዝቡ እንደ ወጥቶ ተሰልፎ እንደነበር በእርግጥ ህዝቡ ላይ ያረጋገጥነው መረጃ አለ። እንደዛ እንዳልሆነም ህዝቡ በሚገባ አውቋል። የሽሬ ህዝብም በሚገባ ነው የተቀበለን ማለት ይቻላል። ቡና ያፈላ፣ እንጀራ ያወጣ፣ ሃይላንድ ሁሉን ነገር እያደረገ ነው ህዝቡ የተቀበለን። ለዚህ እዛም እኛ ሰብረ እንድንገባ የተደረግነው በአጋጣሚ 24ኛ ክፍለ ጦር አንደኛ ብርጌድ ነው። በሚገባ ግዳጃችን ፈጽመናል። ለዛ ብርጌድ ሁለት ገብቶ ከተማውን የማረጋጋት ስራ ህዝቡ እንዲመለስ አንድም ህዝብ ቤት እንዳይሰበር እንዳይነካ በማድረግ ከፍተኛ ሚናውን ተወጥቷል ብዬ መግለጽ ፈልጋለሁ። የቴዎድሮስ ልጆች በትግራይ ክልል የተካሄደውን የህግ ማስከበርና የህሉና ዘመቻ ስኬታማ በሆነ መልኩ መፈጸም የቻሉና የትህነግን ሁለንተናዊ ፍላጎት በዜሮ እንዲባዝ ያደረጉ አናብስት ናቸው። ቀሪ የትህነግ እብሪተኞችን በፍጥነት ለህግ በማቅረብና ሌሎች የውጭ ስጋቶች ለሀገራችን አደጋ ሳይሆኑ ተልእኮውን በፍጥነት ለመጨረስ እየተንቀሳቀሱ ይገኛሉ። የ4ኛ ቴዎድሮስ ክፍለ ጦር በተካሄደው የህግ ማስከበርና የህሉና ዘመቻ ላይ አኩሪ ድል አስመዝግባለች። የአመራሩ ውጊያንና ሁኔታን የመረዳትና የመምራት ብቃት ብሎም የአባላቱ ጥንካሬና ተልእኮን የመፈጸም ብቃት የድሉ ምስጢር ነው። ሰላም።